ሉቃስ ወንጌል ምዕራፍ 18 ከቁጥር 18 ጀምሮ እስከ 30 ያለው ነበረ እርሱን ወዳጆቼ ምን እንድናገር ያን ስላሉ እሱ ነው መናጠናው ሉቃስ ምዕራፍ 18 ቁጥር 18 ገጽሰባ በድሮ ትርጉም ይገኛል በጌታችን በኢየሱስ ስም አነባለሁ ካለቆችም አንዱ ቸር መምሮይ የዘላለም ህይወት እንዶርስ ምን ላድርግ ብሎ ጠየቀው ኢየሱስም ስለምን ቸር ትለኛለህ ካንዱ ከእግዚአብሔር በቀር ማንም የለም ተዛዙን ታውቃለ አታመንዝር አትግደል አትስረቅ በአሰታት መስክር አባትና እናትን አክብር አለው እርሱም ይህን ሁሉ ከጻንነት ጀምሬ ጠብቅ ያለሁ አለ ኢየሱስም ይህን ሰምቶ አንዲት ገና ቀርተሃለች ያለን ሁሉ ሸጠለ ድሆች ስጥ በሰማይ መዝገብ ታገኛለህ መተህም ተከተለኝ አለው እርሱ ግን ይህን ሰምቶ እጅግ ባለጠጋ ነበር እና ብዙ አዘነ ኢየሱስም ብዙ እንዳዘነ አይቶ ገንዘብ ላላቸው ወደ እግዚአብሔር መንግስት መግባት እንዴት ጭንቅ ይሆናል ባለጠጋ ወደ እግዚአብሔር መንግስት ከሚገባ ይልቅ ግመል በመርፍ የቀዳዳ ቢቀል ቢገባ ሊገባ ይቀላል አለ የሰሙትም እንግዲህ ማን ሊድን ይችላል አሉ እርሱ ግን በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል አለ ጴጥሮስም እነሆኛ ሁሉን ትተን ተከተልንህ አለ እርሱም እውነት እላችኋለሁ ስለ እግዚአብሔር መንግስት ቤትን ወይም ወላጆችን ወይም ወንድሞችን ወይም ሚስትን ወይም ልጆችን የተወ በዚህ ዘመን ብዙ ጥፍ በሚመጣው ማለም የዘላለም ህይወትን የማይቀበል ማንም የለም አላቸው አሜን ባለፉት ሮቦች የጥንቃቄ መልእክት በሚል ርዕስ ነው የምናጠናው እንግዲ አንዱ ልንጠነቀቅ የሚገባ ብለን ያጠና ከማጉረምረም ነው እና አመስጋይ ልብ ይኑርህ አታጉረምርም በሚል ነው ሁለተኛ ያጠና ነው የዕለት ተዕለት ኑሮ እንዳያዘናጋ ለምጽቱ ተዘጋጅ በሚል ነው ያጠና ነው ከዛ ሶስተኛ ያጠና ነው ህፃናትን እንዳትንቅ ተጠንቀቅ በሚል ርስ ነው እና ባለፈው ሳምንት ያጠና ነው ከብልጥግና ምኞት ተጠበቅ ተጠንቀቅ የሚል ነው ከብልጥግና አይደለም ያልኳችሁ ሰምታችሁ ከሆነ ምኞት ተጠንቀቅ ነው እና ስለዚህ ነው የምናጠናው የቀኔ ጨዋታ ልላችሁ ነው ይህን ያመጣሁት ጌታ ኢየሱስን እንደዚህ በቀኔ ለሞከረው ብትሉ የማትወጡት ታዘቅት ውስጥ ነው የምትገቡት በጣም አደገኛ ነው አንዳንድ ሰው ስለዚህ ነው ዳዊት የልቤ ሀሳብና የአፌ ቃል አንድ እንዲሆን ለምናሃል ይላል በእግዚአብሔር ፊት የልብ ሀሳብና የአፍ ቃል አንድ ካልሆነ መውጫ የሌለው አረንቋ ውስጥ ምትገባው እና በልቤ እንዳሰብኩ እንዲሁ እንድናገር ይላል አንዳንድ ሰው የሚያስበውና የሚናገረው አንድ አይደለም የሚገርማችሁ የሚናገረውና የሚጽፈው አንድ አይደለም ያንን የተናገርከውን ሌላ ነው የሚጽፈው በጣም ቋሚና ዘላቂ ሳይሆን ተለዋዋጭ ሊሆን ይችላል እና ይሄ ባለጠጋና ባለስልጣን ሰው ከኢየሱስ ጋር መጣ በእርግጥ ኢየሱስን በደንብ ያውቀዋል ወይ እኔ ያላውቅ እና ቸርመምሮይ አለው ማለት ነው እኛ የምንሰማው በልቡ የኢየሱስን ቸርነት እንዳደነቀ ነው ነገር ግን የልቡ ሐሳብ ሌላ ነው እሚናገረው ሌላ እሚያስበው ሌላ እንደሆነ ስለምን ቸር ለልኛለህ አለው ከእግዚአብሔር በቀር ቸር ማንንም የለም ምን ማለቱ ነው ቀኔ እኮ ነው አንተ እግዚአብሔር ነው ማለት ነው በልብህ እግዚአብሔር ነው እንዴ ትላለህ ባፉ ደግሞ ቸር መምሮ ይተለኛለህ የሚል ጥያቄ ነው ህግን ሁሉ መንግስተ ሰማይ እንድገባ ምን ላድርግ ትዛዞቹን ታቃላ ታመንዝራ ትግደል እናትና አባትን አክብር ከልጅነት ጀምሬ ጠብቅ ያለው መልስ ምት ሲሰጠው አልክ እንዴ እንደማለት ነው መሰለህ እንጂ በፍጹም አይደለም የሚለውን በቅኔን የመለሰለት ያለህን ሁሉ ሽጥና ለድሆ ስጥ በሰማይ መዝገብ ታገኛለህ ፊቱም ጠቆረ ይላል አይደለም በሰማይ መዝገብ ስሙ እንደሌለ ለሌሎች ለመስጠት ቁጥብና ስስታም እንደሆነ የሚገልጥ መልስ ምትን ይሰጠው ና የእግዚአብሔርን ትዛዝ ጠብቅ ያለው ትላለህ እንጂ ለወንድሞች ቸርነት አጋጣቅም የሰማይ መዝገብ እኮ አያቅህም እንዲያውም አደለ ፊቱ እስኪ ጠቁር ድረስ ኢየሱስ አጋለጠው የማይወጣው መልስ ምትን የሰጠው ማለት እንደዚህ የሚመስል ብዙ ነገር ያደርጋሉ ታቃላችሁ አንድ ስሞን የተባለ ልክ እንደዚሁም ባለስልጣንና ፈሪሳዊ ኢየሱስን ምሳጋበዘው እና ጌታ ሆ ይለው አልባፉ ነገር ግን አንድ ሴተኛ ዳሪ አይደለም በእንባው እግሩን እያበሰች እግሩን ስትስመው በልቡ ምን እንደሚለው ተጽፎልናል በወንጌል ይሄ ሰው ነብይ ቢሆን ኖሮ እግሩን ሽቶ የምትቀባው ማን መሆኗን ባወቀ ነበር ይለዋል በአፉስ ጌታ ሆይ ብላ ጠጣ ይለዋል እና ጌታ እንደዚህ ያለ ቅንያዊ ንግግር ከጀመራችሁ ሌላ ቅናዊ ጥያቄ ነው የሚሰጣችሁ የማትመልሱት ስሞን ሆይ ምጠይቅ ጥያቄ አለኝ ጌታ ሆይ ተናገር አንድ ተበዳሪ ሁለት ተበዳሪ ነበሩ ለአንዱ ብዙ ተወለት ለሌላው ትንሽ ከሁለቱ የሚወደው ማንን ይመስልሃል ብዙ የተወለት ይመስለኛል በጣም ጥሩ ተናግረሃል አያሃትን አንተ ጉንጭን አልሳምከኝ ምግሬንት ስማለች ውሃ አላቀረብክልኝም እሷ በአምባ እግሬን ታርሳለች አየ ብዙ ወዳለች አንተ ትንሽን የወደድከው ማለቱ ነው እና ዝም አሰኘው ታቃላችሁ እንደዚህ ያለ ቅን ያይ ጥያቄ ኢየሱስን ሊሞግቱት ይሞክሩ ነበር እና በምን ስልጣን ነው የምታጠምቀው አሉት ብናገር አትሰሙ አደለም ቀናዊ ጥያቄ ልጠይቃችሁ የዮሐንስ ጥምቀት ከምንድን ነው ከምድር ነው እንዳንል ህዝቡ ይወግረናል ከሰማይ ነው እንዳንል ዮሐንስ ስለ እኔ መስክሯል ለምን አላመናችሁም ሊለን ነው አናቀም አሉት አላቅም አላቸው እሱ ሊመልሱት የማይችሉት በየዋህነት ባለማወቅ ሳይሆን በተንኮል በቅንነት እግዚአብሔርን በቃላት ለማታለል የሞከሩ የማይመልሱ ጥያቄ እንደሚሰጣቸው ታቃላችሁ እንዲያውም በህዝብ ፊት ሊያሳጡት መጡ እና እሱም በህዝብ ፊት ጥያቄ ጠየቃቸው መምራን የህግ አዋቂዎች ነን ለሚሉት መሲህ የዳዊት ልጅ ምን ይመስላችኋል መሲህ ለዳዊት ምን ይመስላችኋል አላቸው ልጁ ነው አይደለም ኦኬ ልጁ ነው ልክ ነው በመጽሐፍ ቅዱስ ልጁ እንደሆነ ተጽፏል ግን ዳዊት መሲህ የዳዊት ልጅ ከሆነ ጌታዬ ጌታዬ በስተቀኝ ለው ልጁ ከሆነ ለምን ጌታ ያለው ብሎ ጠየቃቸው ሊመልሱለት አልቻሉም? ከዛ በኋላ ሊጠይቅ አይደፈራ ማንም የለም ይለ እኔና አባት በመቅደስ ስንፈልግ ለምን እንዲያረከን አየ ዮሴፍን አባት ስትል ወዲያው አልገሰጻትም አይደለም አባቴ አይደለምም አላለም ትዚላቸዋል በአባቴ ቤት እንድኖር እንዲገባኝ አታውቆ ምን ጥያቄዋን በማትመልሰው ጥያቄ ነው የሚመልሰው እንዲህ እያደረገ ታቃላችሁ የአዳምን ልጆች ይቃኛል ጌታ የዛሬው ትምህርት እንደዚሁ አንድ ጓደኛ የተዛለኝ አንድ ፈረንጅ ያቃል ፈረንጅዋን እንኳን አደረሰች የሚል የልደት ካርድ አከላት ለጓደኞቹ ለኢትዮጵያን አላከም በእርግጥ ለፈረንጁ ለምን እንደላከ እኔም ጠርጥር ያለሁ ምን ትመልስለት ይሆን ብዬ ስጠባበቅ ህፃን ልጅ ማንነቱ በሚያደርገው ስራ ይታወቃል ብላ ጠቅስ ላከችለት እኔ ገብቶኛል እሱ የገባው እንደሆን ይጠራጠራል ድርጊት ማንነትን ይገልጣል ማለቷ ነው እንኳን አደረሰ ያልከኝ ስለ እኔ ደስታ ሳይሆን አንድ መልስ የምትፈልገ ነው የሚል ነው መልክቱ ታቃላችሁ በሚገርም ጥቅስ ነው የመለሰችለት አንዳንድ ጊዜ ከእግዚአብሔር ጋር እንዲ በጣም መጠንቀቅ አለብን ሰውን ልቆም ከው እንችላለን አየ በአምላክ ፊት ስትቀውም ልብህን መጠበቅ ቃልህን መጠንቀቅ እንዳለባችሁ ልነግራችሁ ፈልግ ለምን ልብና ኩላሊትን የሚያቅ እግዚአብሔር ስለሆነ ነው ይሄ ባለጸጋና ባለስልጣን ሁለት ካባለሁ አንደኛ ስልጣን አለው ሁለት ባለጠጋ ነው ኦ ለእነዚህ ያሉ ሰዎች ዛሬ ምክር አለኝ ማለት ነው በእውነት ስለ ብልጽግና ልናውቀው የሚገባ ልናደርገው የሚገባ ሶስት ጥንቃቄዎች ነው የዛሬው መልክቴ ስለ ብልጥግና ልናውቀው የሚገባ ሶስት ነገሮች አንደኛ የብልጥግና ምኞት ሲጨምር የሰማይ ደጅ ይጠባል እንደ ኢየሱስ እንደዚህ የተናገረ የለም ታውቃለች የብልጽግና ወንጌል ይህም ቢሰሙ ምን እንደሚሉኝ አላቅም የብልጥግና አይደለም የብልጥግና ምኞት ሲጨምር የዘላለም ደጃችን እየጠበበ እንደሚመጣ ለነግራችሁ ፈልጋለሁ ይሄ ባድ ኮሌስትሮል ሲበዛ የደም ዝውውር ይቀንሳል እንደሚሉት ይመስለኛል አይደለም ምኞቱ ሲጨምር የመንግስተ ሰማይ ዝውውሩን ይቀንሰዋል። በጣም አደገኛ ነገር ነው እና እንዲያውም ኢየሱስ በጣም በብልጥግና የተሞላ ሰው ስለሆነ ፊቱን ያጠቆረው አምላካዊ ብድራትና አምላካዊ ምክር በፊቱ ቆሞ አያችሁ ከእግዚአብሔር መንግስትና ከክርስቶስ ወንጌል ፊቱን አዙሮ የመለሰው ሚስጥር ብልጥግናው ሳይሆን ምኞቱ ነው እጅግ ባለጠጋ ስለነበረ ፊቱ ጠቆረ ኦ ግመል በመርፌ ቀዳዳ ብትገል ይሻላል ባለጠጋ መንግስተ ሰማይ ከሚገባ ብዙ ሀብት ላላቸው መንግስተ ሰማይ ለመግባት ጭንቅ ነው ያለው ራሱ መድኃኒታችን ነው ይሄ ስለዚህ ብልጥግና ምኞት እየጨመረ በመጣ ልክ በሰማይ አደጋው እየጨመረ እንደሚመጣ እንዲያውም መጽሐፈ ምሳሌ 19 20 ላይ ከሐሰተኛ ባለጠጋ እውነተኛ ድሃ ይሻላል ይላል እንዲያውም 23 አራት በከንቱ የሚደክም ይለዋል ብልጥግናው ምኞቱ እየጨመረ ሲመጣ በከንቱ የሚደክም ሰው ይለዋል ሰማይ ማለት ነው እንዲህ ያለውን ምዕራፍ 28 ቁጥር 22 ላይ ባለጠጋ ለመሆን የሚመኝ ሰው ምቀኛ ነው ይለዋል ሄዳችሁ ማንበብ ትችላላችሁ ምኞቱን እኮ ነው የሚቃወመው ምክብብ አምስት አስራ ሁለት ላይ እንቅልፍ የለውም ይላል እንዲያውም በዘሁልቅ አስራ አንድ ሰላሳ አራት ነው ይሄን መና ብቻ መብላት ሰለቸን እግዚአብሔር ምነው ስጋ በሰጠን እያሉ ተመኙ እግዚአብሔርም ስጋ ሰጣቸው ለመኑ እኮ ቢል ጥሩ ነው በእውነት ነገር ግን ስጋ በጣም ተመኙ ይሄን ምግብ ተጸየፈችው ሰውነታችን እስኪሉ እግዚአብሔርም ድርጭትን አዘነበላቸው ምድሩ ሁሉ ስጋ ሆነ። ስጋ እያኘኩ የእግዚአብሔር ቁጣ ነደደ በዛም ቀበራቸው የቦታው ስም የምኞት መቃብር ተባለ ከዛ በኋላ በምኞት መቃብር በኩል ስናልፍ ተብሎ ለታሪክ ታቃላችሁ ለሰው አእምሮ መታሰብ የሆነ አሉ። በምኞት ብቻ የተቀበሩ ሰዎች እንዳሉ በዘሁልቅ ውስጥ ተጽፎልናል እናት በኖራ የተለሰናችሁ ለሰው ስትታዩ መልካም ስስታሞች ሁሉ ይላቸዋል ፈሪሳውያን ይቀድሳሉ ያስቀድሳሉ ይሰብካሉ እንደ አይ ውስጣቸውን ሲያይ ስስታ ሙሉ በኖራ የተመለሰናችሁ እያለ ይቆጣቸው ነበር ንፉ ጎች ስለነበሩ ትዝ ይላቸኋል ማርቆስ ምራፍ አራት ላይ ዘር ዘር ሊዘራ ወጣ አንዱ በጭንጫ በሾክ ላይ በቀለ አንዱ ወፎች በሉት በመንገድ ላይ ይሄ እሾክ አነቀው የሚለውን ተርጉም ልን አሉት ዘሩ የእግዚአብሔር ቃል ነው እሾኩ ዝሙት አይደለም መዳራት አይደለም የብልጥግና ምኞት ፍሬ ሙሉ እንዳያፈራ አነቀው ይላል ኢየሱስ አናቂ ብሎ ነው የተረጎመው ማለት ነው ይሄን በተለይ ጢሞቴዎስ በጣም በሚከብድ ቃል ነው ጳውሎስ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 9 ላይ ተናገረው የዚህ ዓለም ብልጥግናን የሚመኙ ሰዎች ብሎ አምስት አደገኛ ቀስቶች ጽፏል አንደኛው ጥፋትን በራሳቸው ላይ ያውጃሉ። እና መፍረስን በራሳቸው ያውጃሉ የሚያሰጥም የሚጎዳ የሚዋጋ ነገር ውስጥ ገቡ እንዲያውም የብልጥግና ምኞት ያለው ሰው ራሱን በራሱ የሚወጋ ሰው ነው ይላል እንደዚህ ላችኋል ሳኦል ራሱን የገደለው ጦሩን መሬት ላይ ተክሎ ተንደርድሮ ላሉ ላይ በመውደቅ ነው ያኔ ሽጉጥ ስለሌለ ማለት ነው የብልጥግና ምኞት ያለው ሰው በጩቤ ራሱን እንደሚወጋ ነው ይላል ሐዋርያው ጳውሎስ እና በጣም በሚያስፈራ ቃል ነው የጻፈው እንዲያውም ሁለተኛ ጢሞቴዎስ ምዕራፍ ሶስት ቁጥር ሁለት ላይ ሽማግሌ ስትመርጥ ልጄ ጢሞቴዎስ ገንዘብን የማይመኝ መሆኑን ቼክ አርግለዋል ለምን የገንዘብ ምኞት የኃጢአት ሁሉ ስር እንደሆነ ሐዋርያት በወንጌልም የተጻፈ ስለሆነ ነው። አንዱ ልንጠነቀቅ የሚገባው ነገር ስለ ብልጥግና የብልጥግና ምኞት ሲጨምር የሰማይ ደጅ ይጠባል ይሄ ጌታ ኢየሱስ ያስተማሩ ነው ሁለት የብልጥግና መብዛት የተባረከ ሰው ምልክት ላይሆን ይችላል ሊሆን ይችላል ላይሆንም ይችላል የቁስ መብዛት የገንዘብ መብዛት የብልጥግና መብዛት በእግዚአብሔር የተባረከ ሰው ምልክት ላይሆን ይችላል አንዱ ምልክታችን ይሄው ራሱ ባለስልጣን የሆነው ፈሪሳዊ ነው ሰዱቃውያን በጣም ሀብታሞች ነበሩ ከፈሪሳውያንም በላይ እና መንግስትንም ቤተክነቱንም የተቆጣጠሩት በሀብታቸው ብዛት ነው ነገር ግን ከእግዚአብሔር መንግስት እጅግ ርቀው ኢየሱስ ሁሌ የሚቆጣባቸው ናቸው ባለጠጋ መሆናቸው ብልጥግናቸው መባረካቸውን አያመልክትም ልጄ ሰለሞን እግዚአብሔር ስልጣን ይሰጣል ሀብትም ይሰጣል ነገር ግን ተጠንቀቅ እሱ ብቻው መለኪ ያደለም የእግዚአብሔርን ቃል ታነብና ታደርገው ዘንድ ተጠንቀቅ ባለጠጋና ጠጋና ባለ ብለ ቃሉን ብትቶ ይተዋላል ሰለሞንም በብርና በወርቅ እጅግ እየጨመረ መጣ እጅግም ባለጠጋ ነበር ሄዳችሁ በእርግጥ በርግጥ የመንግስተ ሰማይ ብርን የጠበበበት ብዙ ብር ብዙ በቅሎ ብዙ ፈረስ ነበረው አለም ሁሉ እስኪደመም ድረስ ጥበብ ከሀብት ጋር ነበረው ሆኖም የተባረከ ሰው ምልክት አይደለም የሀብቱ ብዛት ከአምላኩ ለየው ብዙ ሴቶች ብዙ ብር ነበረው በወርቅ አልጋ ላይ ነው የሚተኛው እሱ ሲተኛ ሰባጠ ቦዲጋርዶች አልጋውን ይከቡታል አይደለም የሚዋኝበት በናስ የተሰራ ገንዳ ውስጥ ነው ነገር ግን ሰማይ ይታዘበው ነበረ ሰለሞንን የሀብቱ ብዛት የእግዚአብሔር በረከት ብቻ መሆኑ መለየው አይደለም ኦዚያንም እግዚአብሔር እጅግ ባለጠጋ አረገው ጠላቶች ሁሉ ይገዙለት ነበር ነገር ግን በሀብት በበረታ ጊዜ ልቡ መታበይ ጀምር የለ ከእግዚአብሔር ተጣላ ማለት ነው ታውቃላችሁ እየሮብአም አባት የለህም ማድል የሰለሞንን መንግስት ወስጄ እኔ ንቆኛልና ሀብቱን ፈልጎ አንተን ንጉስ አደርግለሁ ነገር ግን ሁሉ በሆነልህ ጊዜ እንዳትተወኝ አደራለሁ እየሮብም እየሮብም በሰሜን አስር መንግስታት ላይ ንጉሥ ሲሆን ታቃላቸው ያደረገውን ገና ንጉስ ሲሆን እና ልቡ ታበየ እግዚአብሔርንም ተወ ነቢያትን መደብደብ ማሰርና መግደል ጀመረ እግዚአብሔር እጅግ ተቆጣው ትዝላችኋል በአንደኛ ሳሙኤል 24 ላይ እጅግ ባለጠጋ የተባለ ናባል የሚባል ነበር የከብቱን ብዛት በቁጥር እንዲያውም ገልጦልናል እና ባለጠጋ አንቱ የተባለ ሰው ነበር እግዚአብሔር ግን ሰማይ ባለጌ ምናምንቴ ግብሩ ክፉ ይለዋል የምድር ብልጥግና ብቻውን የሰማይ በረከት ምልክት እንዳልሆነ መጽሐፍ ቅዱስ ይናገራል ግን እውነተኛ ባለጠጋ የሆኑ እግዚአብሔር የባረካቸው አሉ ሀና ብላለች ይህን እግዚአብሔር ድሃን ባለጠጋም ያደረጋል እግዚአብሔር ባለጠጋ ያደርጋል ሀዘንንም አይጨምርም አደለ አስር ሁለት ላይ እንዲያውም አስር ላይ ምሳሌ የትጉ እጅ ባለጠጋ ታደረጋለች እግዚአብሔር ባለጠጋ ያደርጋል አደለም ይህንን እነ አብርሃምን እነ ዳንኤል እነ ይስሐቅን ማየት ትችላላችሁ አብርሃም በብርና በወርቅ እጅግ ባለጠጋ ነበር ይላል እግዚአብሔር የባረከው ባለጠግነት ነው ይስሐቅ እጅግ ባለጠጋ ነበር ዳንኤል በሶስት መንግስታት ጠቅላይ ሚኒስትር ነው እጅግ ባለጠጋ ነበር አንገቱ ላይ የተደረገው የወርቅ ዝርግፍ ራሱ በብዙ ሚሊዮን ዶላር የሚተካ ነው እና ዮሴፍ ጠቅላይ ሚኒስትር ነበሩ እግዚአብሔር ባለጠጋ ያደርጋቸው አሉ ቦኤዝም እንደዚሁ ከነሱ እንዳንዱ ነው ነገር ግን ሶስተኛ ዛሬ የምናጠነው እሱ ላይ ትንሽ ለመቆየት የምፈልገው የብልጥግና ምኞት ድሃም ሆኖ በምኞት ሊቃጠል ይችላል እኮ የብልጥግና ምኞት ሲበዛ የሰማይ ደጅ ያጠባል ነው የመጀመሪያው እና ሁለተኛው የምድር ቁስ ወይም ሀብት የተባረከ ሰው ምልክት ላይሆን ሊሆን ይችላል ነው ሶስተኛው እውነተኛ ባለጸጋ መለኪያው ታዲያ ምንድን ነው እሱ ነው ዛሬ ላካፈሏቸው ፈልገው የእውነተኛ ባለጸጋ መለኪያው ምንድን ነው በምድር ያደረግ ነው በሰማይ ብድራት ካስገኘ ነው ይህን ላብራራላችሁ ይፈልጋሉ በምድር ባለኝ ሀብት የማደርገው ነገር በሰማይ ለብድራት የማይቃጠል እሳቱ የማያቃጥለው ለብድራት የሚያቆየኝ ከሆነ እውነተኛ ሀብት ነው ማለት ነው ስለዚህ ነው ጴጥሮስ እኛ ሁሉም ትተን ተከተልንህ መረብ እኮ ኢየሱስ ግን አልናቀውም ነው ምልህ በምድር መቶ እጥፍ በሰማይ የዘላለም ህይወት የማያገኝ ማንም የለም ስለ እኔ እናት አባት ሚስቱ ኔተው እያለ ማብራራት ይጀምራል ማለት የእውነተኛ ሰማያዊ ባለጸጋ የሚለው ሰው በምድር ባለው ሀብት በሰዎችና በወንጌል ላይ ኢንቨስት ካደረገ ነው በሰማይ የሚሸጋገር ከሞት በኋላ የሚተላለፍ ብቸኛ ሀብት በሰውና በወንጌል ላይ የተዘራ ሲሆን አደለም። ከዛ ውጭ በከንቱ ደከመ አይደለም እግዚአብሔር የሚለው ስስታም የሀብት ብዛት ለራስ መጨመር እንጂ ለሰውና ለወንጌል አይደለም ሰማይ አያውቀውም። የሰማይ መዝገብ አካውንት ዜሮ ነው ነው የሚለው ማለት ነው ልክ ፊቱ ጠቁሮ እንደተመለሰው አይነት ሰው ምንም ተክተው ባለጠጋ ቢሆኑም ሰውና ወንጌል ላይ ኢንቨስት ካላደረጉ ሰማይ ይታዘባቸዋል እግዚአብሔር ከሚያስፈልገን ውጪ የሰጠን ሁሉ ለሌሎች እንድናካፍል ነው ለባለጠጎች ነገራቸው በዚህ ዓለም ሀብት ባለጠጎች ለሆኑ በሰማይ ቤታቸው መሰረት የሆንላቸው ዘንድ ይረዱና ያካፍሉ ዘንድ አሳስባቸው ከአካውንት አካውንት እየጨመረ ቁጥር አንድ ነኝ ቢል በምድር አንቱ ሊባል ይችላል ሰማይ አያቀውም ከሚያስፈልገው በላይ በትጋት የሚሰራ ሰው አላማው ለምንድን ነው ብዙ ከተሰጠው ብዙ ይጠበቃልና ለሰው ልጆችና ለወንጌል ምን አርጓል በጣም ከባድ ጥያቄ ነው ስለዚህ ነው ሐዋርያቱ ብዙዎችን ባለጠጋ አርገዋል እነሱ ደሃ ቢሆኑ ሰማይ ግን የመዘገበው ከሞት በኋላ ብድራት ያለው ህይወት እንደኖሩ ለምን ሀብታቸውን ሁሉ እየሸጡ ለእያንዳንዱ ያካፍሉ ነበር የኖሩት ለሰው ጥቅም ነው የኖሩት ለወንጌል መስፋፋት ነው ስለዚህ እውነተኛ ባለጠጋ የሚላቸው በሐዋርያቱ ቅኝት እና በሐዋርያቱ ቱምቢ ውስጥ የገቡ ናቸው ማለት እና በምንም ነገር ባለጠጋ ልሆን ይችላሉ በቃል በገንዘብ በብር በወርቅ በእውቀት ማንኛውም ሀብት ከእግዚአብሔር ተሰጥቶኛል ጥያቄ ይው ለሰው ልጆችና ለወንጌል እንድምታ ውስጥ ሚዛኔ ምን ያክል ነው ነው ስለዚህ ይህን ባለጠጋና ባለስልጣን ኢየሱስ ሲቆም ታዘበው ድሃን አሉ ለምን ለድሆች ምንም አትራራም አትሰጥም? እኔ ላልኩ ለሰማይ ወንጌል ለእግዚአብሔር ናና ተከተለኝ እኮ ምልህ የዘላለሙን ወንጌል አብረን እንስራ ኮ ነው ብዬ አንተ ግን ከእኔ ይልቅ ገንዘብን ከሰው ይልቅ አካውንት በለጠብህ በሰማይ ደሃነ የሚለው ይመስለኛል በእውነት እሳቱን አያልፍም ማለት እኛ ቸርች የተነሳ ጥሩ ሀብታም አለ ባልጠቅስም ግን እና ሻይል ጋብዝ ና ቄስን እዚህ ጋር ጠራን ቅርብ ምንድ ነው የምትሰራው እስኪ ስለው ያጫውተኝ ጀመር አየ ቄስ እውነተኛ ባለጠግነት ማለት ለልጅህ የምታወር ሰው ከሆነ ነው ሌላው ከንቱ ድካም ነው ለልጅ የማላወር ከሆነ ከንቱ ሀብታም ነኝ ማለት ነው ንግግሩ በጣም ልብ ነካው ለልጅ የማይወረስ ሀብት እሱ ሀብት አይደለም ማለት ነው የሚገርም ነው ጥሩ አስቧል በእውነት ነገር ግን ኢየሱስ ልክ እንደዚሁ በሰማይ የማንኖር ከሆነ በሰማይ ብድራት ከሌለው ንፋስ እንቆስምኩ ማለት እውነተኛ ባለጠግነት በሰማይ ብድራት ያለው ሲሆን ነው ልክ ወላጅ ለልጁ እንደሚያስተላልፍ በምድር ያለኝ ድካሜ በሰማይ የማይተላለፍ ከሆነ ንፋስን ጎሰምኩ ማለት ነው እውነተኛ ባለጠግነት በሰማይ ብድራት ሲሆን ነው ምክብብ 711 ላይ ጥበብ ከርስት ጋር መልካም ነው የሚለው ለዚህ ነው አይደለም ርስት ከጥበብ ጋር ይልም ጥበብ ቀድሞ ርስት ሲከተል ምን ማለት ነው ጥበብ እግዚአብሔር በሰጠኝ ገንዘብና ጥሪት በዚህ ሁሉ ትጋቴ ተደምሮ ከሞት ስነሳ በክርስቶስ ፊት ስቆም በጥቂቱ ታምናል በብዙ ሾም አለው ካልተባልኩ አይደለም እኔ ደከምኩ ሌሎች ወረሱት በከንቱ በእርግጥ ሰማይ የሚያውቀው አካውንት ውስጥ አለው ታቃላችሁ አንዳንዴ በአስራት እንኳ ታማኝ ልንሆን ይገባል በእውነት እና ለወንጌል ስራ በዛ ሁሉ ድካሜ ለወንጌል ስራ ታማኝ መሆን አንዱ መለኪያው በእግዚአብሔር በሰጠኝ በአስራት ላይ ሊሆን ይችላል ደግሞ ከእኔ አይደለ የከሚያስፈልገኝ ትርፍ በሆነው ነገር ላይ በሰው ልጆች እነዚህ ሁለቱ በሰማይ እንዳይከሱን ይልቁንም እንዲመሰክሩልንና ለብድራታችን ምክንያት እንዲሆኑ እግዚአብሔር ሊያበረታታን ይፈልጋል አንድ ባለጠጋ ሰው ነበር አላዛር የሚባል ከጎኑ ትዝ ይላቸዋል በሲኦል ሆኖ አብርሃም አባቶይ ትንሽ ውሃ ጠብ አድርግልኝ ልጄ ባለጠጋው በምድር እንዴት እንዳሳለፍክ አስብ አስብ ትንሽ አስብ በምድር እንዴት እንዳሳለፍክ ስንት ሰረገላ ስንት ቀጭን የተልባ ልብስ ነበረ አደለም እድሜ የረጅም ነበረ እጅግ ባለጠጋ ነበርክ ለአላዛር አንድ ብርጭቆ ሰጥተኸዋል አላየውትም እንዳትል ከጎን ነው ያኮ መለኪያ ነው በቀበሌ ስትኖር ከራስ ውጭ እንደ ፒኮክ ተሽቀረቀርክ ለሰው ልጆች ኢንቨስት አላረክም ለዘላለሙ ወንጌል ምን አስተዋጽኦ አርገሃል ውሃ የለም የለም አባቶ የለም ያ ሁሉ ጤናና እድሜ የሥራ መከናወን የተሰጠ ለምንድን ነው ለወንጌልና ለሰው እንድትኖር ነበር በሰማይ አካውንት ዜሮ ነው ያልዘራውን አታጅድም ልጄ አላጅድም ማ እድሜ የሰጠህ እግዚአብሔር ነው ብሩ ያንተ ይመስልሃል አንተ ሞግዚትና ባላደራ እንጂ ባለቤት አደለህም ባለቤቱ እኔ ነበርኩ ብዙ ከተሰጠው ብዙ ይጠበቃል ለሰው ምን አረግ ተርቢ ያበላኝ ተጠጥቼ ተጠምቼ አጠጣኝ ታስሬ ታምሜ ጠየከኝ ታርዤ አልብሰህኛል መቻ ግንቼ ለሁሉ ስላረካው ከሁሉ ለሚያንሱ ለእኔ እንዳረካው ነው ከራስ በላይ አጀንዳ የለህም በላ ጠጣ ሞትክ የሰማይ አጀንዳ ምንም አቀውም እድሜ የሰጠው አእምሮን የባረኩል ከሚያስፈልገ ውጪ በሰውና በወንጌል ላይ ኢንቨስት እንድታደግ ነበር ትዝ ብሎ አያቅም ውሃ የለም አሉ ይሄ በወንጌል ላይ እየተጻፈ ነው ትዝ ይላቸዋል። እነዚህ ማሳያዎቻችን በእርግጥ ሀዋርያቱ ናቸው እንደምታውቁ ስለዚህ ዛሬ እንዳትታክት እኮ እኔን መልእክት እግዚአብሔር ሊያመጣልን የፈለገው የማይጠፋ የማያልፍ ነውር የሌለው ብድራት በሰማይ ይጠብቀናል ይህንን ካወቅን ሰዎችን ለማገዝና ወንጌሉን ለማገልገል አንደክም አንታክትም ተመልከቱ አሳፍ በብሉ ኪዳን ቀንና ሌሊት በዝማሪ ያገለግል ነበር ኃጢአተኛ አመፀኛ ባለጸጎች ግን አስቀኑት እነሱ መጣጣር የላቸው ሀብታቸው እየጨመረ ነው ከብታቸው አይጨነግፍ እኔ ምን ውስጥን የገባውታለ ኖ አሳፍ ከምድር በታች ብቻ መዘንከው ትክክልነ ጥያቄ ይፈጥራል የባለጠጎች መጨመር የኃጢአትና ስስታቸው ብዛት ነገር ግን ከሞት በኋላ ያለውን ህይወት ካልገጠምከው ህይወት ትርጉም ያጣል ግጠመው ህይወት በዚህ ምድር ብቻ አይደለም እኮ በራእይ እግዚአብሔር አሳየው ኃጢአተኞች በእግዚአብሔር በጻድቃን ጉባኤ ቆመው አይደለም እሱም ደግሞ ለብድራት ቆመው እነሱ ለቀጣት ቆመው ከሞት በኋላ ያለውን ፊልም ሲያሳየው ንስሐ ገባ ታቃላችሁ ስለዚህ ነው እንደነሙሴ ብድራታቸውን ትኩር ብለው አዩ ጭቃ ያቦካ ልጅ መባር ሲችል አይደለም ጮማ መቁረጥ ሲችል ለእግዚአብሔር ወንጌልና ለሰው ልጆች ራሱን ኢንቨስት አደረገ ለምን ብትሉ ብድራቱን አይቷል እውነተኛ ባለጸግነት ከሰማይ በታች ከሰማይ በላይ ከሞት በኋላ ባለ ደሞዝ ነው ልካ ታቃላችሁ አብርሃም በድንኳን ኖረ ሚሊዮነር እኮ ነው አይደለም እንደ ባለጠጎች ራሱ ላይ ኢንቨስት ማድረግ ይችላል ግን አላደረገውም ሀብት አቶ አይደለም በድንኳን የኖረው ለሌሎች ለማካፈል ነው በእውነት እንግዶችን ይመግብ ነበር ለዘላለሙ ወንጌል ይኖር ነበር እግዚአብሔር ወደ አዘዘው ለመሄድ በድንኳን ይኖራል ለመንቀልና ለመትከል እንዲመቸው ቀለል ብሎ የኖረው ገንዘብ ስላጣ አይደለም አብርሃም የእውነተኛ ባለጠጋ ነው እነ ዳንኤል ቀደም እንዳልኳችሁ ባለጠጋ ነበሩ የኖሩት ለራሳቸው አይደለም ከሞት በኋላ ብድራት እንዳለው በማወቃቸው ለሰው ልጆችና ለወንጌል ኖሩ ኢየሱስ እጅግ የተወደድክ ሰው ያለው ዳንኤል እንደዚህ ነው እግዚአብሔር መጽሐፍ ቅዱስ እንደዛ ይለዋል በቀኝና በስተቀኝ በግራ የሚቀመጡ አሉ በሰማይ በጥቂቱ በምድር የታመኑ ና በጥቂት ታምናሃልና በከተማ ላይ ሾመሃል ለው የሚባሉ ስሙን በግንባራቸው የሚጽፍ ነጭ ዱላ የሚሰጣቸው አደለም ኢየሱስ ክርስቶስ በዛ የሚያከብራቸው ብዙ አሉ በምድር ላይ ለሰውና ለወንጌል ይኖሩ ስለዚህ ነው ጳውሎስ እንደም ባቆም አላጉረመረመም እና ነገር ግን እውነተኛ ወንጌል ገብቶታል በእውነት ሩጫውን ፈጽም ያለው እና የፅድቅ አክሊል ይጠብቀኛል ብሎ ዛሬ መልእክቴ ምንድን ነው በዚህ ጉባኤ ላለን እግዚአብሔር ይላል በእውነት በሰጠን ሀብት እና በሰጠን ጥሪት ለሰው ልጆችና ለወንጌል የምትኖሩ እናንተ ኢየሱስ ይላል ብድራት አላችሁ ለስሙና ለወንጌል ያደረጋችሁትን የማይረሳ ጌታ አይደለም ከሞት በኋላ ያለው ሽልማት ይዞ የሚመጣ ኢየሱስ በሰማይ አለ በእጅ ያልተሰራ ቤት አዘጋጅቶ የሚጠብቀንኛ እና አንድ አመፀኛ መጋቢ ነበር ያለውን ሁሉ ያባክናል ኦዲት ላረግ እፈልጋለሁ እና ተዘጋጃለሁ ፈጥኛ አላሽግብህም ቢሮሆን ስለዚህ እድል እሰጥለሁ እንደ ማርያም መንገድ እሰጥለሁ ኦዲት ላረግህ እና ተዘጋጃለሁ ኦ ያ አመፀኛ ልባም ሰው ምን አለ እንዳለ ምን አፍራለሁ እንዳልሰራ ጉልበት የለኝም ባለ እዳዎችን ሰነድ ልደልዝ አለ መቶ ማድግ ያለበትን ሰነድ እየቀደደ ሀምሳ እያደረገ ዘይቱን እየቀነሰ ለራሱ አመቻቸ ጡረታ በወጣ ዱቄትና ዘይት እዳ ለቀነስኩላቸው እየቀላወጥኩ ዕድሜን ልቀጥል ብሎ ነው ጌታውም አደነቀው ይልና ወደኛ ያመጠዋል እናንተም የአመፃ ገንዘብ ሲያልቅ በዘላለም ቤት እንዲቀበሏችሁ በዚሁ በአመፃ ገንዘብ በዘላለም ወዳጆች አብጁ ምን ማለቱ ነው በዚህ ምድር ያለን ሁሉ ሀብት እንደ አመፃ ብር ነው ታቃላችሁ ሁሉ አዋራ ነክቶታል በጽድቅ አገኘው የሚል ማንም የለም በሰማይ ኦዲት ቢደረግ በአንድም በሌላም ኖር ይገኝበታል ችግር የለው ይሄ እንደሆነ ካወቅ በሰማይ የዘላለም ወዳጆች ታፈራበት ዘንድ እኔ ግን ለሰዎች አካፍል ወዳጆች አብጅ እንደ አመፀኛው መጋቢ የዚህ የዓለም ሩጫን ስትጨርስ የዘላለም ህይወት ሲጀምር አይደለም ቸርነት ያረክላቸው ሰዎች በሰማይ አክሊሎች እንዲሆኑ በሰው ላይ ኢንቨስት አርግ እያለ በአመፀኛው መጋቢ አመፁን ሳይሆን ልባምነቱን ያካፍልናል ማለት ነው ስለዚህ ለማካፈልና ቤተ ክርስቲያንን ለመደገፍ እንዳትታክቱ በእውነት ልለምናችሁ ፈልጋሉ ይሄ ኤልሳ የሚባለው ሰው ቢሮ ቤት የለውም አልቤርጎ ነው ምግብ ነው የሚንከራተተው ምን አለ ቤት ብንሰራለት ባልየው ለ በሰገነት ላይ ቤት ሰሩለት እሱ እኮ መነገድ ታቃላችሁ ኤልያስም ሄደ እኔ የውል ልጄና እኔ ቂጣ በልተልን ሞት ነው ነገር ግን አንተ እግዚአብሔር ሰው ጠብቀኝ ቂጣዋን ቁርሳ ሰጠችው ይሄ እኮ ነው መነገድ ታቃላችሁ። ጣቢታ የተባለች ነበረች በግጆቿ እየፈተለች መበለቶችን ሁሉ ታለብስ ነበር ስትሞት አንቀብርሽም ማሏት አናና ሰጲራን ወደ የቀበሩት እሷን ግን በውሃ አጥበው ማንቃት ፈለጉ አልቻሉም ጴጥሮስን አስልከው አስጠሩት አቢታን እንፈልጋታለን ለምን ነው ከተማ ሁሉ ሰው ሐዋርያቱ እኛ ያያለን እቺ አንድ ቴና ምን ታደርጋለች? ኖ ጴጥሮስ አላወካትም ሰው ተኮር ነች እሷ ብዙዎች እኮ አሉ ሰው ጤፎ አሉ ጉዳያቸው አይደለም ይቺ ከሰው ትለያለች በአመት በዓል ስኳር ሰታኛለች አለ እስር ቤት ቤት ሰርታለኛለች ሆስፒታል ጠይቃኛለች በበዓል ደግሞ በለሚኩራ ተገኝታ አድላኛለች አያትን ተወልኝ እንደምትል አይነት ይመስለኛል በእውነት ልዩ ነች አስነሳልን እግዚአብሔር ወይ ከሞት ማስነስ ይቻል አቅም ይንጫጫ ሁሉ አስነሳ ይላል ጴጥሮስ ዮሐንስ እያለ በቂ አይደለም እሷን እንፈልጋለን ይላሉ ሰማይ ምን ትላለህ አለው ትክክል ናቸው አስነሳት ሞትን ሽሮድ የቀጠለላት ለምንድን ነው ዲግሪ ስላላት አይደለም ሴትዮዋ የምትኖረው ለሰው ነው ለወንጌል ነው እንደ ከዋክብት የምታበራ ሰማይ የሚያውቃት ሐዋርያት የሚያውቃት አይደለም መንፈስ ቅዱስ የሚያውቃት መላእክት አይኗን እሷ ላይ ያኖሩ ለምንድን ነው ለሰውና ለወንጌል ስለምትኖር የእውነተኛ ባለጠጋ መለኪያው ምንድን ነው በሰውና በወንጌል ላይ አይደለም አስተዋጽኦ ያደረግ ውለት ነው ማለት ነው ዛሬ ላበረታታችሁ ይፈልጋለሁ በእውነት ባለፈው ምርጫ ነበረ እና ጋሽ ማቴዎስ አስራት የሚከፍሉትን ለይልኝ አሉኝ እኔ በእውነት አይቻው አለቀ ግን ያለ ቃተ ስለሆነ ስም ባናይም እስቲ ቁጥሩን ብቻ አምጭልናል እናት ወደ መቶ ሰው ነው እኔ መዝገብ የሚያቀው የተገኘው 250 ነው ይሄማ እርግማን እንዳይሆንባቸው ሰብካለሁ አይጠሉኝም በዚህ አልኩ በእውነት በእርግጥ በአመት አንድ የምትከፍሉ ትኖሩ ትችላላችሁ ገበሬ ከሆናችሁ የአመት ገቢያችሁ በአመት ከሆነ የየወሩ ግን የሚያሳየው ብር በእውነት አተናደለም እንደሌላ ቸርችኛን ሰብክም እንደዚህ ታውቃላችሁ ግን ለኛው በረከት እንዲሆን አስራት ከሌለ ወንጌል የለም እኛ ባንሰጥ ወንጌሉ እኮ አይቆምም የበረከቱ ተካፋይ አንሆንም አይደለም እና እርግማን እንዳይመጣብን በረከትን እንዳናጣ አንዱ መፈተኛችን አስራት ይህን እኮ በድፍረት ያለመሳቀቅ የምለው መጽሐፉ ስላለ ነው አስራት የኔ ነው እና በፍጥነት ወደ ጎተራ ያግቡ ሰማያዊን ባይል ከፍትላችሁ በዚህ ፈትኑኝ እግዚአብሔር ፈትኑኝ ያለው በአስራት ብቻ ነው ታውቃላችሁ ሰማይን ባፍከፍት እንቢ ካልክ ኮኩባ ና ደጎበያ ነው ምልክብህ አደለም ነቀዝና አንበጣ ልክባሃለሁ አራት ጀነራሎች ይባላሉ ምንድን ነው አንበጣ ጫማ ትገዛለ ሰታረገው ይቀደዳል ሞባይል ገዛ ሌባ ይመነትፋል አንበጣ ኮይ ነው ምን ታደረገዋለ ይሄም ፉፉባ ማጥፊያው መድኃኒቱ አንድ ነው አስራት ይባላል ስለዚህ ከቤት ክራይ ከልጅ ትምህርት ቤት ቀድመ መጀመሪያ እንዳትፈተን አንዳንዱ የሚመጣ ወር ሰጣለሁ ይላል እንዴ ካህኑ እስከዛ ምን ይብላ አየ ምን በለው በእውነት ወንጌል በምን ይስፋፋ የቤት ክራይ በምን ይከፈል ወንጌል መቆም የለበትም እኮ አድለን ትንቢት ውስጥ በእናቴ ሀዘን ሞት እንኳ አስራትን አልተጠቀምኩም የምትል ሴት አለ ተጽፋለች እናቷ ሞታ ገንዘቡን የአስራትን አስራትን ብላት ብላ በጣም ትገረማላችሁ እንደዚህ ባንከፈል ምንም አንሆንም ሲወልቋን አንገባ ግን እግዚአብሔር ይታዘበናል በእውነት እና ትዚላቸኋል ያቺ የሎሚ ታሪክ የደሴዋ እዚ ያሉ ቄስ ነው የተናገሩት እና ሰውየው ሀብታም ናቸው ልጃቸው ድግሪ ያዘች ግን ስራ አጣች አንድ ባለጠጋ ጓደኛቸውን ማስታወቂያ አውጣ እኔ ነኝ የምከፍላት ግን እንዳትነግራት በልጅቱ ትምህርት ትዩ ማስታወቂያ አወጣ ስራ ተቀጠረች ማለት ነው ደሞዝም አባቷ ነው በጓደኛዋ በኩል እሱ አታቅም አስር ሺህ ብር ክፈላት አስር ሺህ ብር ይከፍላት ስታጉረመርም አባት ዬው ይሰማል አምስት ሺህ ጨምርላት አስራ አምስት ሺህ ሆኑልሻል ይላል የሚከፍለው አባትየው ነው እሷ ግን አታቅ ቀጣሪዋ ነው የሚመስላት ግን አባትየዋ ሲታዘቧት ሰሞ አሉ ቄሱ ይህን ሁሉ ገንዘብ እየሰጠዋት አንድ ቀን ቡርቱካን ገዝታ አታቅ ሁልጊዜ ሙዝ እንኳ ገዝታ አታቅ እኔው እየከፍልኳት ሲል ሰምቻለሁ ነው ለእግዚአብሔር ትንሽ ብርቱካን ለቸርች ማምጣት ግድ ነው ዘጠኙ እኮ እናንተ ነው አንዷ ግድ ነው እሱ እየሰጠን እሱ እየጨመረልን ጤና የሰጠን አምላክ የተባረከ ይሆን በእውነት ለወቀሳችሁ አይደለም ሽማግሌዎች ሲነግሩኝ በባንክ የተቀመጠው ያለን ብርና እድሜያችን በጣም አይስተካክ ብዙ ብር እንዳለን ይነግሩኛል እኔ ባላቀም ይህን ዓመት ውዳሴ ሪፖርት ስታደረግልን እጥፍ ነው በጣም በእውነት ባረኳችሁ ይሄን ለማለት ለመውቀት ሳይሆን ግን ወገባችን ታጥቀን ለመጨመር ታማኞች በዛው እንድንቀጥል ምናልባት በዚህ ማሳሰቢያ ለመስጠት ነው እንግዲህ እውነተኛ ባለጠጋ መለኪያው ምንድን ነው ነው ዛሬ የተማር ነው ባለ ሀብት ብዛት አትለካም ያለ ሀብት ብዛትም የተባረክ መሆንን አይገልጥም እኔ ቼክ ማድረገው በተሰጠህ ነገር ለሰው ልጆችና ለወንጌል ምን ያህል ዋጋ ከፍልሃል ብዬ ነው ሰማይ የሚያውቀውሱን ነው የሰማይ አካውንት የሚመዘግበው እሱን ነው ሰው ላይ የዘራኸው ወንጌል ላይ የዘራኸው መቶ በምድር በሰማይም የዘላለም ይወት ውስጥ ይገለጣል እግዚአብሔር እውነተኛ ባለጠጋ ያርገን እንጸልያለን እናመሰግንሃለን የብሩ ማነስ ወይም መብዛት ሳይሆን ልብን የምትመዝን የዘላለም አምላክ አንተ ሰጠህን እድሜ ሰጠህን ጤና ሰጠህን እውቀት ሰጠህን ሀብት ሰጠህን ሰነፎችን አታበረታታን በገዛ እጆቻችን እየሰራን ከሚቀበል ይልቅ የሚሰጥ ብፁ ነው እንደተባለ ይህን ብጽህና ዛሬ ልታለማምደን ወደኛ መጣህ ጌታ ሆይ ሰዎችን ቸል እንዳንል የሚያስፈልገን ይበቃናል ጌታ የተረፈው ለሰዎች ነው እና ማካፈልን እንዳንተው ስስታምና ምኞታም እንዳንሆን አንተም እንዳትታዘበን በኢየሱስ ስም በጸጋ እርዳን ከሁሉ በላይ የአብያተ ክርስቲያናት ጉዳይ ይጨንቀኛል ጳውሎስ እንዳለ የሰውና የወንጌል ጉዳይ ቁጥር አንድ ጭንቀታችን ይሁን አቤቱ በዚህ ስንፈተን እግዚአብሔሮይ ሚዛን የሚደፉ እሳቱ ማቃጥለው ለብድራት የተዘጋጁ ልባሞች አርገን በተለይ በአያት መካኔሱስ በየቀኑ የሰው ቁጥር ደግሞም አስራት የሚከፍሉትን ጨምረሃል እግዚአብሔሮ ጥሪታችን ተሻሽሏል እንደ ትናንት አይደለንም ኑሯችን ተነቃቅቷል እግዚአብሔር አምላኮ ሆይ ይህን ሁሉ ቅንነት በዚህ ህዝብ ውስጥ ስላስቀመጥ እናመሰግናለን ስለ አንተና ስለ ሰዎች የከፈልኑ ነገር ከንቱ እንደማይቀር በሰማይና በምድር የተመዘገበ እንደሆነ ዛሬ ገልጠህልናልና በሰማኑ ስንፍና እንዳይገኝብን እርዳን